ሰላም ሰላም ክብራትና ክብራን ተመልካቾቼ እንዴት ናችሁ ሰላም ናችሁ ወይ ዛሬም በአዲስ መረጃ ብቅ ብያለሁኝ ዛሬ የምናየው ብዙዎቻችሁ ትጠይቃላችሁ በተለይ ትንንሽ መሬት ያላችሁ ሰዎች ወይም ደግሞ አካባቢያችሁ ላይ ቤት ያለው ሰዎች እንዴት አርጋችሁ ያንን ለዱር እርባታ ተስማሚ እንዲሆን ማድረግ ይቻላል እንዲሁም ደግሞ ስትሰሩ ስዴት ነው የሚሰራው ብዙዎቻችሁ ትጠይቃላችሁ ይሄ ቤት ይሆናል ይሄ ቤት አይሆንም ብላችሁ ብዙዎቻችሁ ትጠይቃላችሁ ዛሬ ስለሱ ነው የምናወራው ስለዚህ በመጀመሪያ ደረጃ በመሰረታዊነት ወይም ደግሞ አንድ ቤት በመሰረታዊነት ምንምን ማሟላት አለበት መስፈርት አለው እኛ ያወጣ ነው መስፈርት አይደለም ስታንዳርዱ የዶሮ እርባታ ስታንዳርድ ያወጣው መመሪያ ነው ማለት ነው ያንን መመሪያ ነው የምነግራችሁ ሌላው ደግሞ በሳይንስ ደግሞ የተረጋገጡ ለዶሮ እርባታ ይሄ ነገር ቢጨምርላቸው ዶሮ እርባታ ፕሮፊታብል እንዲሆን ያደርገዋል የተስተካከለ አቋም እንዲኖር ያደርገዋል ወይም ደግሞ በየጊዜው በሽታ እንዳይበጠብጣችሁ ፕሮዳክሽን ሬታችሁ እንዳይቀንስ ዶሮቻችሁን ለሞት እንዳይጋለጡ የሚያደርግ የተወሰኑ ምክሮች አሉ በተለይ መጨረሻ ላይ ብዙ ሰዎች እነዚህ ምክሮች አያገኟቸውም ወይም ደግሞ ለማግኘት በጣም አስቸጋሪ ናቸው እኛ የቡቫንስ ብራውን የብሪዱ ካምፓኒው ቢዴፉን ይላክልን ስለዚህ እነዚህን ምክሮች ለማግኘት በጣም ትቸገራላችሁ በሜትር የተቀመጡ ናቸው እያንዳንዱ ፓርት በሜትር የተቀመጠ ነው ይበልጡኑ ደግሞ ይህንን አሁን ሙሉ ፒዲፉ ማግኘት የምትችሉት ስልጠናውን ስትወስዱ ብቻ ነው ስልጠናውን የምትወስዱ ሰዎች ካላችሁ ይህንን የቤት አሰራር እኛም ስለምንደግፋችሁ ወይም ደግሞ አሰራር ሂደቱን እኛ ስለምንደግፋችሁ ስለምናይላችሁ ምንም የሚያስቸግር ነገር ስለሌለ ስልጠናው የምትወስዱ ሰዎች ምንም የሚያስቸግራችሁ የማትወስዱ ሰዎች ግን ሂንቱን ወይም ደግሞ ሀሳቡን ልትረዱት ይገባል ምን ያክል ዶሮ እርባታ ከፍ እያለ እንደሆነ ወይም ደግሞ እኛ ምንም እንዳልገባን ማወቅ የምትችሉበት ነው ያለው ስለዚህ ሙሉ ቪዲዮን ብትከታተሉት አሁን መሰረታዊነት በመሰረታዊነት አንድ ዶሮ እርባታ የሚያሟላው ነገር አሁን ነግራችኋለሁኝ መጀመሪያ ላይ መጨረሻ ላይ ግን በጣም ጠቃሚ የሆኑ ለዶሮ እርባታ እጅግ ጠቃሚ ናቸው ተብሎ የሚታሰቡ ነገሮችን መጨረሻ ላይ ቪዲዮውን ላይክ ሼር ሰብስክራይብ ማረጋችሁን እንዳትረሱ ቲክቶክ ላይ ቴሌግራም ላይ አለን እዛ ላይ ጆይን እያደረጋችሁ ቴሌግራም ላይ ግሩፕም አለን ግሩፓችን ብዙ አይነት ሰዎች አሉ ዶሮ እርባታ እየሰሩ ያሉ ያሉ አዳዲሶችም አሉ እዛ ላይ እየገባችሁ መቀላቀል ጥያቄ መጠየቅ ትችላላችሁ ማለት ነው ሌላው ስልጠናን በተመለከተ ሰኞ ይጀምራል እየተመዘገባችሁ ያላችሁ ሰዎች አላችሁ በተጨማሪነት ያላወቃችሁ ካላችሁ ጊዜያችሁን አመቻችታችሁ ለሶስት ቀን ነው በቀለ 3 ሰዓት ዘጠኝ ሰዓት ነው ስልጠናው የሚያልቀው አጠቃላይ ስልጠናው ዘጠኝ ሰዓት ነው የሚፈጀው ስለዚህ ከኛ ጋር መሰልጠን የምፈልጉ ሰዎች ካላችሁ ዶሮ እርባታ ላይ በጣም ከፍ ብለናል ብለን እናስባለን ወይም ደግሞ የትኛውን ቦታ ስልጠና የማይሰጥበት የእኛን ያክል ደረጃ የትኛውን ቦታ ብዙ ጠይቀናል ብዙ አይተናል ሌላ ቦታ የሰለጠኑ ሰልጣኞች እኛ ጋር መጥቶ እየሰለጠኑ ነው ድጋሜ እኛ በመሰረታዊነት እንጀምራለን ግን ደግሞ በጣም ከፍ እንድንል ዶሮ እርባታ ላይ ከፍ ያለ ደረጃ እንድንደርስ እናደርጋለን ማለት ነው ሰልጣኞቻችን በዚህ አይነት ልክ ነው የምናስተምረው ማለት ነው ስለዚህ እኛ ስራው ለን ያለ ነው ስራው ላይ ስላለን ደግሞ እያንዳንዷን ነገር ጠንቅቀን ስለምናቅ ነው ክፍያውንም ከፍ ያደረግ ነው ስልጠናውንም በጣም ላቅ ባለ ሁኔታ እየሰጠን ያለ ነው ሰልጣኞቻችንንም ምናልባት ቪዲዮን አቀርብላችኋለሁ ምን አይነት ኮመንት እንደሰጡ መስተካከል ያለበት ነገር ምንድን ነው ምን አገኙ ምን አጡ የሚለውን ነገር ክፍያው እውነት ይገባዋል ወይ የሚለውንም ጨምሮ አቀርብላችኋል ወይ በቀጣይ ደግሞ ስለዚህ አሁን በመጀመሪያነት ከዚህ በፊት ዘጠኝ መስፈርት ብዬ ተናግሬ ነበረ በተለይ ለቦታ መረጣ ዘጠኝ መስፈርት ብዬ ተናግሬ ነበረ አሁን ደግሞ ከዘጠኙ የተወሰኑትን በላው ላይ ጨምሬ በቀጣይ ቪዲዮ ላች መጣለሁ ለቦታ መረጣ ግን ቦታው ያላችሁ ሰዎች ቤቱን ለመስራት የምትፈልጉ ከሆነ እንዴት አድርጋችሁ ትሰራላችሁ እነሱ ደግሞ አንድ ስምንት የሚሆኑ ነጥቦች አሉ በመጀመሪያ ደረጃ የምናየው ምንድን ነው ወለሉ ሊሾ ወይም ደግሞ ለስላሳ በአርማታ ወይም ደግሞ በኮንክሪት የተሰራ ፍሎር ሊኖሩ ይገባል ማለት ነው ይሄ ብዙ ሰዎች የሚሸወዱት ወይም ደግሞ ከአቅም ማጣት ወይም ደግሞ ካለማወቅ የሚመጣ ነገር ነው ብዙዎቹ ሻራ ላይ ይሰራሉ ወይም ሻራ ነጥፎ ይሰራሉ አፈር ላይ ይሰራሉ እንደዚህ ሰሌክት ደፍተው እሱን ኮምፓክት አድርገው ይሰሩበታል ስለዚህ ሌላ ምንም አይነት አማራጭ የሌለው ሊሾ መሆን መቻል አለበት በሚለው መያዝ መቻል አለበት ከብዙ አንግል አሁን ስለ ሊሾ መሆን አለመሆኑ ብቻ ብንዘረዝር ብዙ የሚጠቅሙና ብዙ የሚጎዱ ነገሮች አሉ የሚጎዱም በሊሾ ማንሰራ ከሆነ ይጎዱናል በሊሾ የምንሰራ ደግሞ ብዙ አይነት ጥቅም አለው። እሱን ምናልባትም ጊዜ ስለሚፈጅ ነው ስለአንዱ ብቻ ስለሁሉም መናገር ስላለብኝ ሁለተኛ ደረጃ የምናየው እዚህ ጋር ግን መለስ ብዬ በአንደኛ ደረጃ ላይ የወለሉን ሊሾ መሆን አለበት ስንል ሊሾ መሆን ብቻ ሳይሆን ስሎፕ ሊኖሩ ይገባል እቤቱ ወቅት ቀለል እንዲለም ወይም ደግሞ ውሃ እንዳይቋጥርብን ስሎፕ ሊኖሩ ይገባል እንደምታውቁት መኖሪያ ቤቶችም ስሎፕ አላቸው ፍሎር ሲስተማቸው ወይም ደግሞ የሆነ ቦታም ይህ በጣም ግልጽ ነው ስሎፕ ሊኖረው ይገባል በአንድ በኩል ተዳፋት ሊሆን ይገባል ማለት ነው ስለዚህ ያንን ስሎፕ ጠብቀን በፐርሰንት አስቀምጠንለት ያንን ስሎፕ ያንን በዛ መልኩ ፍሳሽ እንዲሄድ ይህን ያህልም ከፍ ያለ ስሎፕ ደግሞ ሰተነው ተዳፋት እንዳይሆን ለዶሮች አስቸጋሪ እንዳይሆን ማለት ነው ስለዚህ ያንን በደንብ ማስተካከል ይገባል ሌላው እንዳየሩ ንብረት ግርግዳውን በተመለከተ ወይም ደግሞ የዶሮ እርባታ ግርግዳውን በተመለከተ እንዳየሩ ንብረት ከ2 እስከ 3 ቁመት ሊኖረው ይገባል ከፍሎሩ ወይም ደግሞ ከወለሉ ከውሃ ልኩ ተነስቶ እስከላይ ያለው ግርግዳ ሽቦ እስከሚደረግበት ወይም ደግሞ ሙሉ በሙሉ ይሄ የሶሊድ ፓርቱ ማለት ነው ወይም በቆርቆሮ ወይም ደግሞ በግንብ ወይም ደግሞ በጭቃ የምንሰራው ግርግዳ ከ2.5 እስከ 3.5 እንደ አየር ንብረቱ ይህንንም የማማከር ስራ ስንሰራ እና ወይም ደግሞ በስልጠና ወቅት ላይ ያላችሁም ቤት ወይም ደግሞ ዶሮ ስትገዙ ያላችሁን ቤት እና ታሳዩናላችሁ አካባቢውን እናያለን ስለዚህ ለዚያ አካባቢ የሚሆን አይነት ግድግዳ መሆን መቻል አለበት እንጂ በዘፈቀደ የሚሰራ አንዳችም ነገር የለም ይሄንን በደንብ ልትገነዘቡት ይገባል ማለት ነው ስለዚህ ግድግዳውን በተመለከተ እናንተ እንደምታስቡት ይቀዘቅዛል ይሞቃል ይቀዘቅዛል ይሞቃል ብላችሁ አይደለም የምትሰሩት እንደ አየር ንብረቱ እንደ ዶሮዎቹ ዝርያ መሆን መቻል አለበት ማለት ነው በተለይ ሙቀት የሚቋቋሙ ዶሮዎች አሉ ቅዝቃዜን የሚቋቋሙ አይነት ዶሮዎች አሉ ስለዚህ ሁለቱንም አዳብት አድርገው ደግሞ መኖር የሚችሉ አይነት ዝርያዎች አሉ በጣም ተሻሽለው የመጡ ዝርያዎች አሉ ስለዚህ ከምታረቡት ዶሮ አንጻር ወይም ደግሞ ከዶሮቹ ብዛት ከአየር ንብረቱ አንጻር ቤቱ ከተሰራበት ማቴሪያል ከቤቱ ከፍታ ከቤቱ አሰራር ስለዚህ ብዙ ከግምት ውስጥ የሚገቡ ነገሮች አሉ ማለት ነው እያንዳንዷ ነገር እያንዳንዷ ነገር በጥንቃቄ የምትያዝ ነገር ነች ማለት ነው ስለዚህ እነዚህ እነዚህ ነገሮች ሳታሟሉ ነው ብዙዎቻችሁ የምትከስሩት ማለት ነው ምን ያክል ከፍ እንዳለ ደግሞ ማወቅ ትችላላችሁ እኛ የምናቀርበው ብዙ ተከታይ እንዳለ እናቃለን ብዙ እኛን ጠብቆ የሚያየን ሰው እንዳለ እናቃለን ለእናንተም ነው ላቅ ያለ ነገር ሁሌ የሚዞ ለመምጣት ወይም ደግሞ ለእናንተ የተሻለ ነገር እኛም ብላችሁ ስለምታዩን ብቻ ዶሮ ባታ ስም እንዲኖረው ስሙ ጠፍቷል ስም እንዲኖረው ለማድረግ ማለት ነው ስለዚህ ከዚያ አንጻር ነው ማለት ነው ሌላው ምንድን ነው ይሄ የግድግዳውን በተመለከተ በቀላሉ ሊጸዳ የሚችል ለምሳሌ በጭቃ የምትሰሩ ሰዎች ካላችሁ ጭቃውን እንዴት አርጋችሁ ታጸዱታላችሁ ግድግዳው መጸዳት አለበት ለምሳሌ በየባችሁ ዶሮዎች በሚወጡበት ሰዓት ወይም ደግሞ ዶሮ ጨርሰው በሚወጡበት ሰዓት ሁሌ መጸዳት መቻል አለበት በዛ በሚጸዳበት ሰዓት ግን እንዴት አድርጋችሁ ታጸዱታላችሁ በጭቃ የምትሰሩ ሰዎች በቆርቆሮና በብሎኬት የምትሰሩ ሰዎች ግን ልታጸዱ ትችላላችሁ ቀላል ነው የሚሆነው ስለዚህ ያንንም በቀላሉ መጸዳት የሚችል መሆን መቻል አለበት ግድግዳው ሲሰራ ማለት ነው ከዚህ አንጻር ማየት አስፈላጊ ነው ሌላው ቤቱ በኋላ ላይ መመመጣበት በተለይ እንደ አይጥ እንደ የዶሮ አውሬዎች ለማዳንሳት አዋፎች ማያስገባ መሆን መቻል አለበት በኋላ በዝርዝር መጣበት አለ ይንንም እንደ ቀላል የምናያቸው ግን ደግሞ ላይ ጉዳት የሚያስከትሉ ነገሮች ናቸው ይህንን ልለፈው በኋላ ስለመመጣበት አራተኛ ላይ ስንገባ መስኮቶች ወይም ደግሞ የአየር ማስገቢያ ማስወጫ ብለን የምናስባቸው በተለይ ዶሮ እርባታ አይታችሁ የምታውቁ ከሆነ ዙሪያውን ክፍት ነው ዙሪያውን ክፍት ነው ዙሪያው ክፍት የሆነበት ምክንያት አለው በሁለት በኩል ብቻ ክፍት የሆነበት ምክንያት አለው በሁሉም በኩል ዝግ የሆነበት ምክንያት አለው ይሄ ሁሉ የዶሮ እርባታ ዘርፎች እንደ አካባቢው የሚወሰኑ ቤቶች የቤት አይነቶች ብለን የምናነሳቸው ናቸው ከዚህ በፊትም ተናግሬ እንደሆነ አላቅም ግን አራት አይነት የቤት አይነቶች አሉ እነዚያ የቤት አይነቶች ከአካባቢያቸው አንፃር የሚመጣጠኑ አይነት ናቸው አሁንም በድጋሚ ማለት የምፈልገው ነገር በዘፈቀደ ቤት ሙሉ ክፍት ማድረግ አይቻልም ሙሉ ዝግ ማድረግ አይቻልም በአንድ በኩል ከፍቶ በአንድ በኩል መተው አይቻልም ስለዚህ እንደ አካባቢያችሁ አይታችሁ ሁሉም ሰው ያለበት አካባቢ አሁን ሰብስክራይብ ያደረጉ ሰዎች እንዳለ ዶሮ ማርባት የሚፈልጉ ናቸው አስባለሁ ወይም ደግሞ ወደዚህ ቢዝነስ መቀላቀል ያሰቡ ሰዎች ናቸው ስለዚህ እነዚህ ሰዎች ሁሉም ያሉበት አካባቢ በጣም ይለያያል ስለዚህ እንዳሉበት አካባቢ መውሰድ መቻል አለባችሁ ማለት ነው እንዳላችሁበት አካባቢ ማመጣጠም መቻል አለ አካባቢ የትን ያለውት ኔ ይቀዘቅዛል ይሞቃል ይሄ ቤት አሰራር ከየትኛው ጋር ይጣጣማል ወይም ደግሞ ካለኝ ዶሮ ዝርያ ወይም ደግሞ እኔ ከፈለግኩት የስጋ ዶሮ ከሆነ የስጋ ዶሮ ቄብ ከሆነ የቄብ ዶሮ የጫጭት ከሆነ ከየትኛው ጋር ይመጣጠናል የሚለው በደንብ ከግምት ውስጥ ማስገባት ይኖርባችኋል ማለት ነው ስለዚህ የአየር ዝውውርን በቂ የአየር ዝውውርን ይህ ቬንቲሌሽን ሲስተሙን የሚያሳልጥ መሆን መቻል አለበት ከዚህ በፊት እንደተነጋገር ነው ሂት ስትረስ ብቻ ከ20 እስከ30 ፐርሰንት ምርት ሊቀንስብን ይችላል ብለናል ይሄ ደግሞ በትክክል እኛም የደረሰብን ነው እየደረሰብንም ያለ ነው ስለዚህ ይሄ ምንም የሚዋሽ ነገር ወይም ደግሞ አያጋጥመንም ብላችሁ እንዳታስቡ አደለም ሂት ስትረስ ስትረስ ብቻውን ከ እስከ40 ፐርሰንት የዶሮ ምርት ይቀንሳል ሂት ስትረስ አደለም ስትረስ ብቻውም ማለት ነው ስለዚህ ይህን በደንብ ልትገነዘቡ ይገባል ማለት ነው እንደ ቀላል እያንዳንዷን ነገርም እንዳትወስዷት ስለዚህ በተለይ ደግሞ እርባታ ላይ ያላችሁ ችን ጠቀቃችሁ ታውቃላችሁ በምን ምክንያት እንደሆነ አታቁትም ግን ዝም ብሎ ምርት ይቀንሱባቸኋል ዶሮች ስለዚህ ይህንንም ከግምት ውስጥ ማስገባት ይኖርባቸኋል ማለት ነው ሌላው የቤቱ ዙሪያ ላይ ሰዎች እንዳይገቡ ጎብኚዎች እንዳይገቡ እንዲሁም ደግሞ የተለያዩ እንስሳቶች እንዳይገቡ ዶሮ እርባታውን ሊያጠቁ የሚችሉ ነገሮችን እንዳይገቡ የአጥሩ የግቢው አጥር እንዳለ ሆኖ የቤት አጥር ያስፈልጓል ወይም ደግሞ እርባታው ዙሪያ የተሰራለት አጥር ያስፈልጓል ማለት ነው ማንኛውም ሰው ወደ እርባታ እንዳይገባ የሚያስችል ማለት ነው ስለዚህ ከዚህ አንጻር ማየቱ አስፈላጊ ነው የሚሆነው ሌላው ምንድን ነው የቤት አቅጣጫ ተነጋግረናል ከምስራቅ ወደ ምዕራብ መሰራት መቻል አለበት ምን ጊዜም ስታንዳርዱ የሚፈቅደው ወይም ዶሮ እርባታ እንዲሰራ የሚፈቀደው እያንዳንዱ ነገር አሁን እንደዚህ ስታንዳርድ ስታንዳርድ የምንለው ለምንድን ነው ብላችሁ ብትጠይቁ መልስ አዘጋጅተናል ለዚህ የሚ ማለት ነው ለእያንዳንዱ ነገር ብትጠይቁን ለእያንዳንዱ መልስ አለው አሁን እሱን ለመመለስ ግን ጊዜው በጣም ለአንድ ጥያቄ ብዙ ትንታኔ መስጠት የምንችልበት ሁኔታ ስላለ ግን ከጊዜ አንጻር ስለሆነ ነው ስለዚህ ያንን ነገር ከምስራቅ ወደ ምዕራብ ሰልጣኞቻችንን እጅግ በጣም እናስተምራቸዋለን ስለዚህ ስለምስራቅ ምዕራብ ምንድን ነው ብዙ ጥቅሞች አሉት ብዙዎቻችሁ ግን ይሄንን አታቁት ስለዚህ ስልጠና የምትካፈሉ ከሆነ ይህንን በደንብ የምታውቁበት ሁኔታ አለ ማለት ነው ሌላው ለእንቁላልጣይ ዶሮ በምሰሩበት ሰዓት እንቁላልጣይ የምሰሩ ከሆነ የቤቱ ከላይ በኩል ልክ እንደ ወፍጮ ቤቶች ወይም ደግሞ ባቡር ቤቶች የምታውቁ ከሆነ ወፍጮ ቤቶች የህል ወፍጮ ቤቶች አይታችሁ ከሆነ ከላይ በኩል ከጣሪያቸው ላይ ክፍተት ይኖረዋል የአቧራ ማስወገጃ ማለት ነው ስለዚህ ለእንቁላል ረጅም ጊዜ እናንተ ጋር ስለሚቆዩ ያንን በተለይ የሂት ስትረስን የአቧራን እነዚህ አሞኒያ ጋዝ የሚፈጥሩ ነገሮችን እንዳለን የሚያስወግድልን ከላይ በኩል ስንከፍትላቸው ነው ማለት ነው ብዙዎቻችን ይህንን አናቀውም ብዙዎቻችን አናደርጋቸውም እነዚህ ስለዚህ ይህንን ብናደርግ ግን የተሳለጠ የአየር ዝውጉርን ያመጣልናል እርባታው ጸጥ ያለና በጣም የተረጋጋ ያደርገዋል ማለት ነው እሱ ታፍኖ ግን ከቀረ የአየር ዝውጉሩ ማይኖሮ ከሆነ ቤቱ የታፈነ ይሆናል የታመቀ ይሆናል ማለት ነው ስለዚህ ከዚህ አንፃር መረዳት ይኖርባቸዋል ሌላው ቤቶችን በተመለከተ የጫጭቶች ማሳደጊያ የእንቁላልጣዮች የመኖ መጋዘን ቢሮ የዘበኛ ቤቶች ተለያይተው መሰራት መቻል አለባቸው አንደኛው ከአንደኛው እንኳ ምን ያክል እንደመመረቃ እንዳለበት አስቀምጠናል ስልጠና ላይ አንደኛው ለምሳሌ የስጋ ዶሮ ቤት ቢኖራችሁና የእንቁላልጣይ ዶሮ ቢኖራችሁ የእንቁላልጣይና ጣይና የስጋ ቤት ዶሮ በምን ያህል ሜትር ልዩነት መቀመጥ መቻል አለበት ቤቱ ራሱ ማለት ነው ስለዚህ እኛ ሙሉ የማቋቋም ስራ ስንሰራ ቤት የምትገነቡ ሰዎች ከኛ ጋር የምሰሩ ከሆነ ይህንን ስታንዳርድ በተሟላ መልኩ ከተሰራላችሁ ማለት ነው ስለዚህ አንደኛው ቤት ከአንደኛው ቤት ከምን ያክል መራራቅ እንዳለበት እኛ ያስቀምጠናል ማለት ነው እኛም ሳይሆን ያስቀመጥ ነው ስታንዳርዱ ያስቀመጠ ነው ያስቀመጠውን እኛ እናብራራላችኋለን ማለት ነው ስለዚህ እኛ በራሳችን የፈለሰፍ ነው አንድም ነገር የለም ማለት ነው ግን ጠንቅቀን ያንን ነገር ሞክረን አይተነዋል ተጠቅመን እየተጠቀምንበትም ያለው ስለዚህ ያንን ነገር ከግምት ውስጥ ማስገባት ይኖርባቸዋል ሌላው ደግሞ እነዚህ ዘጠኙን ስምንቱን ጨርሰናል ስምንቱን ጨርሰናል እስቲ አንዳንድ ነጥቦችን ልንገራችሁ በተለይም ደግሞ ሳይንሱን ቀረብ ሙሉ በሙሉ አንጨርሰውም እናንተ እንደምናነገርኳችሁ ሂንቱ ብቻ እንዲገባችሁ ነው ሙሉ በሙሉ እኛ የምንናገረው ወይም ደግሞ የምናቀርበው ስልጠና ላይ ነው ለሰልጣኞቻችን ሁሉንም ነገር ግልጽ በሆነ ሁኔታ እናስቀምጣለን ግን የተወሰኑ እነዚህ ቤዚክ የምንላቸው በተለይ ለፋርሚንግ ወይም ደግሞ ለፋርሙ ግብአት የሚሆኑ በጣም ጥንቃቄ የሚያስፈልጋቸው ነገሮች በመጀመሪያ ደረጃ ቅድም እንደነገርኳችሁ በተለይ እነዚህ ውሾ ድመቶች እባቦች አይጦች እነዚህ የተለያዩ ነብሳቶች በራሪ የሚሆኑ የሚሳቡ የሚሆኑ እነዚህ ማለት በሽታ ተሸካሚ ናቸው እኛ በቀላል የምንረዳቸው ነገሮች ወይም ደግሞ በቀላል የምናያቸው ነገሮች ለቋሚ የሆኑ ወይም ደግሞ ጊዜም ለማስተላለፍ ዝግጁ የሆኑ የሰው ልጅን ጨምሮ በሽታ አስተላላፊዎች ናቸው ማለት ነው በሽታ ተሸካሚዎች ናቸው ከተሸከሙ በኋላ አስተላላፊዎቹም ናቸው ማለት ነው ስለዚህ እነዚህን ነገሮች ማስገባት የማይችል ቤት መፈጠር መቻር አለበት ማለት ነው ብዙ ጊዜ ኖርማሊ ሸረሪትን ስናይ ወይም ደግሞ ሜንሽላሊቲዎችን ስናይ እነዚህ ቀላላል የሚመስሉ ነገሮችን አይጦችን ስናይ ቀለላ አርግ እናስባቸዋለ ወይም ደግሞ ይጠፋሉ ብለን እናስባቸዋ እነሱ የራሳቸው የሆነ እርባታው ላይ ተጽዕኖ ያሳድራሉ ማለት ነው ተጽዕኖ የሚያሳድሩት ደግሞ በሽታን በማስተላለፍ ነው ማለት ነው በሽታን ማስተላለፍ ከሆነ ደግሞ እንደ በሽታው አይነት ቢለያይም አብዛኛዎቹ በሽታዎች መቶ ፐርሰንት ተላላፊዎች ናቸው እና መቶ ፐርሰንት ገዳዮች ናቸው ስለዚህ እርባታውን ሊያወድሙት ይችላሉ ማለት ነው በዚህ በጠቃቀም ብለ በምናስበው ነገር ማለት ነው ዶሮ እርባታ ሪስክ አለው የተባለውም ለዚህ ነው እንጂ ለሌላ አይደለም በምንም አይነት ሪስክ ሊኖሩ አይችልም ሌላ በበሽታ ምክንያት ቶሎ በመጎዳታቸው ነው ማለት ነው ስለዚህ ይህንን ማየት አስፈላጊ ነው የሚሆነው ሌላው ቤዚክ የምንላቸው ያልኳችሁ በተለይ የዝናብ ማስወገጃ ሲስተሙ ወይም ደግሞ የጣሪያው አሰራሩ ዝናብን በቀላሉ ሊያስወግድልን የሚችል በተለይም ደግሞ ውሃን አቁሮ የማይዝ መሆን መቻል አለበት ብዙ ጊዜ እንደምናውቀው ተዳፋት ነው አለው የራሱ አለው ሩፉ ስለዚህ ከዚህ አንጻር መሰራት ይኖርበታል ምንም ከድርድር ውስጥ የሚገባ ነገር አይደለም ማለት ነው ሌላው ለቀጥተኛ ጨረር ማያጋለጥ ቤት መሰራት መቻል አለበት ለቀጥተኛ እና ለፀሐይ ብርሃን መለያየት መቻል አለበት ናራ የምናገኘው የፀሐይ ብርሃን አለ ጨረር ግን ለዶሮ እርባታ ጎጂ ነው ከዚህ በፊት ብዙ ጊዜ ደጋግሜ የተተናገር ያለውኝ ስለዚህ ያንን ነገር መከላከል የሚችል ቤት መሰራት አለበት ሌላው ከፍተኛ ንፋስ መከላከል የሚችል ቤት መሆን መቻል አለበት አሰራሩ ቦታ መረጣው ብለን ያነሳ ነው አለ ዘጠኝ መስፈርቶች ውስጥ ያካተት ናቸው አሉ ስለዚህ እነሱ በትክክል ከመረጥ በኋላ ቦታውን ቤቱን ስንሰራ ምንም የሚያስቸግረን ነገር የለም ማለት ከባድ ነፋስ በሚኖርበት ሰዓት ከአንድ እርባታ ወደ ሌላ እርባታ በሽታ ተሸክሞ ማስተላለፍ እድሉ በጣም ከፍተኛ ነው የሚሆነው ስለዚህ ከሩቅ ቦታ መጥቶ በሽታው ሊገባ ይችላል ወደ እርባታ ማለት ነው ስለዚህ ይህንን በደንብ ጥንቃቄ መውሰድ ያስፈልጋል ሌላው በቂ ቦታ ሊኖር ይገባል ለምሳሌ ለመተላለፊያ ሊሆን ይችላል እርባታ ውስጥ ከገነባችሁ በኋላ ከምታስገቡት ቁጥር ጋር ለምሳሌ ኔስት አለ ፊደር አለ ድሪንከር አለ የተለያዩ የምናስቀምጣቸው በተለይ ለእርባታ የሚያገለግሉ እቃዎች አሉ የመኖ የእንቁላል የሰራተኛ የዘበኛ ቤት ቢሮ የመሳሰሉ መኖ ማቀረባበሪያ መኖ ማስቀመጫ መሳሰሉ ነገሮች አሉ ለነሱ በቂ ቦታ መሰራት መቻል አለበት እርባታ ውጪ ስናይ ደግሞ በቂ የተስተካከለ ጋርደን ሊኖረው ይገባል ወይም ደግሞ ለዶሮ እርባታ ግብአት የሚሆኑ ግሪን ፕላንት ያደጉበት ወይም ደግሞ የተዘሩበት ቦታ ሊያስፈልግ ነፋሻማ መሆን መቻል አለበት ሲታይ ራሱ ደስም የሚያሰኝ አይነት ግቢ ሊኖራቸው ይገባል ማለት ነው ስለዚህ ያንን ነገር ማስተካከል መቻል አለባችሁ ሌላው ምንድን ነው በቀላሉ ሊጸዳ የሚችል መሆን መቻል አለበት ቅድም እንደተነጋገር ነው ግርግዳውን በተመለከተ ጣሪያውን በተመለከተ ወለሉን በተመለከተ በቀላሉ ሊጸዳ የሚችል መሆን አለበት ዶሮች በወጡ ቁጥር እጅግ በጣም በከፍተኛ የሰው ኃይል መጸዳት የሚኖርበታል ኬሚካሎች መረጨት መቻል አለባቸው ስለዚህ ያንን ለማድረግ ደግሞ ለማቅዳት ቀላል የሆነ ወይም ደግሞ በቀላሉ ታጥቦ የሚደርቅ አይነን መሆን መቻል አለብን ማለት ነው ሌላው ምንድን ነው በተለይ ቁመቱ አንዳንድ ቤቶች በጣም አጭር ከመሆናቸው የተነሳ ሰዎች በጣም ወገባቸውን ዝቅ አድርገው የሚገቡበት ሁኔታ አለ ግን ሚኒመም የተቀመጠው ከ18 ሜትር እስከ 28 ሜትር ድረስ ነው ማለት ነው እስከ 28 ድረስ ሜትር ሄት ሊኖረ ይገባል ወይም ደግሞ ከፍታ ሊኖረ ይገባል ማለት ነው ይህ ማለት ምንድነው እኛ ምንመክረው ከ ሜትር በላይ የሆነ ነው ከ6 ሜትር 7 ሜትር 8 ሜትር ሊሆን ይችላል ከፍተው በተለይ ለንቁላልጣዮች ከሆነ ከሆነ በጣም ከፍ ያለ ቤት ያስፈልጋል በተለይ ሂት ስትረስ የምንለው ለመከላከል ይሄ ሂት ስትረስ የምንለው በተደጋጋሚ ስንናገር ሰምታችሁ ሊሆን ይችላል በጣም ተጽዕኖ የሚያመጣ ወይም ደግሞ እኛ ልብ ማንለው ግን ደግሞ ላይ በጣም እስከ ሞት ደረጃ ቴምፕሬቸር ተናግረናል ከዚህ በፊት ባለው ቪዲዮ የተናገር ያለው ምን ያክል ቴምፕሬቸር እንደሚያስፈልጋቸው ያንን ቴምፕሬቸር የሚቆጣጠርልን ወይም እንዲጨምር እንዲቀንስ የሚያደርግልን የሂት ስትረስ መቆጣጠሪያ ዘዴ ነው ይሄ ሂት ስትረስ ደግሞ አንደኛ ቁመት ነው የቤቱ ቁመት መለካት መቻል አለበት ማለት ነው እኛ ስድስት ሜትር ለእንቁላልጣይ ስድስት ሜትር ሰባት ሜትር ቁመት ሊኖሩ ይገባል ብለን ነው የምናስበው ካልተቻለ ግን የራሳቸው ቤት በተለይ የጫጩት የምሰሩ ከሆነ ቄብ ምሰሩ ከሆነ ይሄ በተለይ ሚኒመም የተቀመጠው ከአንድ ነጥብ ስምንት እስከ ሁለት ነጥብ ስምንት ሜትር የተቀመጠው እሱ ማሟላት መቻል አለበት ማለት ነው ሌላው ምንድነው ከመኖሪያ ቤቶች የራቀ መቻል አለበት ይሄ ሮድ ፋሲሊቲ የምንለው መሟላት መቻል አለበት ይሄ ውሃ ማብራት የዶሮ እርባታ ግብአት ሰራተኛ ለዶሮ እርባታ ግብአት የሚውሉ ነገሮች መሟላት መቻል አለባቸው ቦታው ከፍ ያለ ቢሆን ይመረጣል ይላል ይሄም ለምን እንደሆነ እናየዋለን በተለይ ከፍ ባለ ቁጥር ቦታው ከፍ ባለ ቁጥር ለከባድ ንፋስ ይጋለጣል ቅድም ከባድ ንፋስ ችግር አለው ብለ ነበር አሁን ደግሞ ቤቱ ከፍ ማለት አለበት ይሄ የሚመጣጠን አይነት ነገር የራሱ የተቀመጠለን ነገር አለው የሚያስማማ ነገር ማለት ነው ከፍ ማለት ማለት በጣም የተሰቀለ ቤት ማለት አይደለም እሱንም በቀጠይ ቪዲዮ እናብራረዋለን ሌላው ትክክለኛ ማናፈሻ ወይም ደግሞ ቬንቲሌሽን ሲስተም ሊገጠምለት ይገባል ለእያንዳንዱ ዘርፍ ደግሞ ለእያንዳንዱ ዘርፍ አሁን ቅድም የነገርኳችሁ ኳችሁ ለቄቦች እና ለእንቁላል ምን ያክል ቤት ርቀት መሆን መቻል አለበት ወለጫጭቶች እና ለስጋ ዶሮዎች ስለዚህ ያ ነገር ስልጠና ላይ በደንብ አስቀምጥነዋል ማለት ነው ሌላው የቤቱ ቁመትና የቤቱ ስፋት ራሱ ካላችሁበት አካባቢ መመጣጣ መቻል አለበት የቤቱ ቁመትና የቤቱ ስፋት ብዙ ጊዜ ቁመት ተጽዕኖ አያመጣም ወይም ደግሞ ቁመት ሳይሆን የቤቱ ርዝመት ማለት ነው ርዝማኔ ተጽዕኖ የሚያመጣው ስፋት ላይ ነው ስፋቱ እንደአየር ንብረቱ በተለይ ሞቃት አካባቢዎች ላይ ስፋት ያለው ቤት አይመከርም ወይም ደግሞ በተለይ ከ12 ሜትር በላይ የሆነ በጣም ሞቃት አካባቢ ከሆነ ከ12 ሜትር በላይ ስፋት ሊኖረው አይገባም ማለት ነው ይህን በደንብ ጥንቃቄ መውሰድ መቻል አለባችሁ ስፋቱ እንደ አየር ንብረቱ የሚለካ ነው ርዝማኔው ርዝመቱ ምንም አይነት ችግር የለውም ወይም ደግሞ ወደ ጎን ያለው ርዝመት ምንም ችግር የለውም ግን ስፋቱ የቤቱ ስፋት ጎኑ ላይ ያለው ስፋት በጣም ጥንቃቄ ማድረግ አለባቸው ከአካባቢዎች አንጻር መታየት አለብን ማለት ነው ሌላው ይህም ቤት በተለይ ከ12 ሜትር በላይ አርጋችሁ የሰራችሁ ሰዎች ካላችሁ ኤግዞስት ፋን የምንለው ወይም ደግሞ ፋኖችን መጠቀም መቻል አለባችሁ በተለይ አየር ዙጉሩን የሚያቀላጥፉልን አይነት ኤግዞስት ፋኖችን መጠቀም አርባ አርቴፊሻል መልኩ ማለት ነው ስለዚህ በናራሊ ደግሞ የምናገኘውን የአየር ዙጉር የምናገኘው ቤቱ ላይ በመቅጠም ወይም ደግሞ የአየር እንዲኖረው ወይም ደግሞ የአየር ማስገቢያ ማስወጫን በመቅጠም ያንን ነገር በናራ ማግኘት ይችላል ግን ተጨማሪ ደግሞ ይሄ ሂት ስትረስ የምንለው ነገር እንዳይኖር ወይም ኦቨርሂት እንዳያደረግ ቤቱ ያንን የኤግዞስት ፋም መቅጠም መቻል አለብን ማለት ነው ስለዚህ ይሄ በተለይ እስከ 125 አካባቢ ነው ስታንዳርዱ የተቀመጠው እስከ 125 ሜትር በላይ ስፋት አያስፈልግም ማለት ነው ስለዚህ ለዛሬ ያለ ቪዲዮ ይህንን ይመስል ነበረ ብዙዎቻችሁ እንደተማራችሁበት ተስፋ አድርጋለሁ በተለይ ብዙዎቻችሁ ቤት መስራት ትፈልጋላችሁ ያላችሁ ሞዲፋይ ማድረግ ትችላላችሁ ትፈልጋላችሁ ሀሳብ የሚሰጣችሁ ሰው የላችሁም ስለዚህ ይህ ቪዲዮ በጣም ጠቃሚ ነው ብዬ አስባለሁ እስከ መጨረሻው ስለተከታተላችሁኝ እስካሁን ጠብቃችሁ ስላያችሁኝ እጅግ እጅግ በጣም አመሰግናለሁኝ ለተከታታዮቼ ወይም ደግሞ ለዚህ ቻናል ተከታታዮች ለእናንተ ሁሌም የተሻለ ነገር ይዤ ለመምጣት ሞክራለሁኝ ከጊዜ አንጻር ነው ቶሎ ቶሎ የማይደርሳችሁ ቪዲዮ ግን ባለኝ ደግሞ ጥራት ያለውን መረጃ እውነት መሰረት ባደረገ መልኩ ይዤላችሁ ቀርባለሁኝ ስለተከታተላችሁ እጅጉን አመሰግናለሁ ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ ስልጠና ፈላጊዎች ካላችሁ በዜ ስ እየደወላችሁ እኔ ማግኘት ይችላላችሁ በተጨማሪ ደግሞ ኢንፎርሜሽን የምትፈልጉ ካላችሁ ስልጠና ዙሪያ እና ዶሮ ግዢ ላይ መንዶ ማቀነባበር ሂደት ላይ መግባት የምትፈልጉ ካላችሁ በራችን ክፍት ነው በ0954216 እየደወላችሁ ከኛ ጋር ማውራት ትችላላችሁ ስለተከታተላችሁ ያመሰግናለሁ በቀጣይ እስገንገናኝ ሰላም